سلام دينا استلن ود يزودتيو بيت سبوت زاريم يه دكتر عبنت سمي فكاري توبيا يه توبيا كوكب كترولت مساف وده سبات نياو كوكب يزوني هدال سبات نياو كوكب اچن ليبرانو كامسكرا مسرارات اسكتكم تاسرا سوستيا تلود دكانا چونو ليبرا سوست نجا چوچ تفر ترس عين سوست تقوى كروچ عين شفاشفت كندب سوست كايوچ كنفر كونچ دد سوست رجاجموچ شند تغور تات سوست تاچروچ جورو ترس عجج سوست فلقلقوچ يافنچ عدل دي گمبار توت سوست تباك كاوچ وجب اج اجر صوست دقواساوش كنفر بات جن موريسكو هيا سبات يوبيت اكيقات يترسوانك سات يانجتوا موسنا عربنياس قد فال انقوانا موسنا ليبرا ميزانو يه ليبراوش تفترو انقو كلشنو توتناش اوال مهونن كلب باتشو يتلو تال نجام مونوغن يتوالاق دو يتساك اللي فوتوغرافن لماكنات ميام باررق راديو لمزغات سيتن ناچو عدا قزاچو افكاري سب بيونم تالاك يساو ووچ قوائيني مفرات عبازي اللب باتشو ليبراوچ يسلام ملكتن دهونو تن دهنه چرق ووش ناچو نا يتتالو تن سياد درادرو ناسي استارو كيولالو تلني تلالو نجي مالفيا يوهنن كرقرقن ليبراوچ راساچو ميانا فنفو ይቀላቀሉ ታል ሊብራዎች በተፈጥሯቸው የዋህ ሆነው የደስደስ ያላቸው ናቸው ዲያም ሆኖ ግን አክራፊነትና ቢተኝነት የተፈጥሯቸው አንዱ አካል ነው ሊብራዎች ከመጠበቀው በላይ ብልህ አዋቂ ልባምና አስተዋይ ናቸው በዚያም መጠን ደግሞ እኩን ገራገር ድልልና ተታላይ ይሆናሉ ሊብራዎች ጆሮን ይዘው እስኪጮሁ ድረስ መናገርን ማያቆሙ ለፍላፊዎች ሊሆኑ ይችላሉ በዚያው መጠን ደግሞ ድንቅ የሚባሉም አዳማጮች ናቸው ሊብራዎች ቁንጥንጥና ቅብጥብጦች ናቸው እንዲያም ሆኖ ግን ሲቸኩሩና ሲጣደፉ የሚታዩት ከስንት አንዴ ነው ይህ ከላይ የተገለጸው ባህሪ ሁሉ የሚቃረንና ግራም ያጋባ አይነት ስለሆነ በገለጻው ቢደናገሩ አይግረሙ ይህ አስደንጋጭ የሆነና ወጥነት የጎደለው ባህሪ ሌሎችን ብቻ ሳይሆን ሊብራዎችን ራሳቸውን እንቆቅልሽ ሆነባቸዋል በብዙዎች ይታ ሊብራ የፍቅርና የውበት እንዲሁም የብራና የሐሴት ሙላት ተደርጎ ይወሰዳል ሐሳቡ አይከፋ ወነትነቱም አያጠራጥርም ችግሩ ያለው አገላለጹ ላይ ነው በሙላት ለማለት ይከብዳል የሚሻለውስ በድርቡቡ ይባላል ሊብራ ጥቂትም ቢሆን ጉድለት ወይ መንከና ያጣው የሊብራ ኮከብ ወርቃማው የፍትህ ሚዛን ተምርት ይመስላል ይህ እውነታ ግን የሊብራዎችን ተፈጥሮ ፍጹማዊ ሚዛኑን የተበቀ ነው እንድንላ ያስችለንም ሚዛን ሚዛናዊ ነው የሚለው ተጠየቅ ሊብራዎች ፍጹም ሚዛናዊ ናቸው ወደሚል ድምዳሜ የሚያመራን ይመስላል ነገር ግን ሚዛን ራሱ ሚዛናዊ መሆኑን ያውቃል ሚዛን ካንድ ቦታ ጸንቶ የሚቆየው ከስንት አንዴ ነው ለዚህ ዘቤ ቀደም ካለ ጊዜ ጀምሮ የምንጠቀመውና በየሱቁም እናውቀው ግራና ቀኝ ተወዛዋዥ ሚዛንን ውሰድ የሚዛን ወይም ሁለቱ የግራና ቀኝ ምላስ አንዴ ታች አንዴ ላይ ሲሊቆይና ላጭር ጊዜ ኩል ሆኖ ይታያል ስለዚህ በዚህ አይነቱ ሚዛን ቢሆን ፍጹማዊ መመጣጠን ከስንት አንዴ የሚከሰት ነገር ነው ብዙን ጊዜ ይዋልላል የሊብራም ተፈጥሮ እንደዚያ ነው አንዴ ወርዳል አንዴ ይወጣል ተጣጠነም የሆነው አልፎ አልፎ ነው ሊብራ ይዋዥቃል አንድ ሊብራ በሙላት የሰከነ በፍጹም የተመጣጠነ ተወዳጅ ሞገሳምና ፍጹም ደስተኛ ሆኖ የሚገኘው ግማሹን ጊዜ ብቻ ነው በሌላው ግማሽ ጊዜ ግን ሊብራ አናዳጅ አብ ግን ጠብ ያለሽ በዳቦ የሚል ሐሳብ ግትር ችኮ ለህኛ ቁንጥነት ጨለምተኛና ግራ የገባው ሊሆን ይችላል ሊብራ መጀመሪያ ላይ በልዕልና ከፍ ይላል ቀጥሎ ደግሞ በትህትና ዝቅ ይላል ኑሮ ሁሉ ከፍና ዝቅ ነው በከፍና ዝቁ መሃል ግን ድንገት ፍጹማዊ ምጣኔና ሚዛናዊነት ይከሰታል በዚህ ጊዜ የሊብራ ኑሮ ገነት ይሆናል እዚህ እስኪደርስ ግን የሊብራ ህይወት ውጣውረድ ይበዛበታል
እንደሰበና ቸው ሁሉ የሊብራዎች መልክና ቁመናን በቀላሉ ሊገለጽም ይችላል አይደለም አይነተኛ የሚባል የሊብራ ገጽታ አለ ለማለትም ያዳግታል አለ ከተባለም ዲምፕላቸው ነው የሊብራዎች አካላዊ ገጽታ ብዙን ጊዜ ዚቀርህ የማይባልና የተመጣጠነ ነው ሊብራዎች ደመግቦቹና ላይን ደስ የሚሉ አይነቶች ቢሆኑም ክሱትና አይነግቡ ግን አይደሉም ሊብራዎችን ለይቶ ለማወቅ ዋናው ፍንጭ ዲምፕላቸው ነው ብዙ ጊዜ በግራና ቀኝ ጉንጫቸው ላይ ፈገግ ሲሉ የሚገለጽ ስርጉደት ወይም ዲምፕል ይታያል ባገጫቸው ላይ እንዲሁ ነው በፊታቸው ላይ ከሌለ ደግሞ ከእግራቸው ከሎሚው አጠገብ ዲምፕል አይጠፋም ዲምፕል ያገኙበት ሰው ሊብራ ሳይሆን ቢቀር አይደናገጡ ሰውየው ዋና ኮከቡ ሌላ ቢሆንም አሴንዳንቱ ሊብራ ሆኖ ሊሆን ይችላል ከዲምፕሉ በተጨማሪም ሌሎች ፍንጮች ኖራሉ የሊብራ ፊት በደምሳሳው ሲታይ የደስተኝነት ስሜት ያረበበበት ነው ሊብራዎች በተናደዱ ጊዜም እንኳን ፊታቸው ላይ ምሬት አይነበብም ሊብራዎች በድምጻቸው ቅላጼም ይለያሉ ድምጸ መረዋዎች ናቸው ድምጻቸው ኩልል ጥርትና ጥፍት ያለ ነው ድምጻቸው ከጣሪያው በላይ ከፍ አድርገው የሚያንባርቁና የሚያናፉ ሊብራዎች የሉም ማለት ይቻላል ሲሰድብህም ቢሆን የመረቀ መስሎ የሚታይ ኮከብ ሊብራ ብቻ ነው የሊብራ ደመ መራራ ከስንት አንድ ቢገኝ ነው ሴቶቹ ሊብራዎች ከሞላ ጎደል ሁሉም ማለት ይቻላል ውቦች ናቸው ወንዶች ሊብራዎች ብዙም ጊዜ መልከ መልካሞች ይሆናሉ እርግጥ ነው በዓለማችን ላይ ያሉ ቆንጆዎች ሁሉ ሊብራዎች ናቸው ማለት አይቻልም የሌሎችም ኮከቦች ቆንጆዎች አሉ የሊብራዎችን ቁንጅና ለየት የሚያደርገው ቆንጆ ፊታቸው የደስደስም ያረበበበት መሆኑ ነው ከስንት አንዴ የሊብራ ጎራዳ መልከ ጥፉ ሊያጋጥመን ይችላል ነገር ግን በዚህ ማስጠሎ ሊብራ ፊት ላይ አንዳች ደስ የሚል እና የተደበቀ ውበት ማግኘታችን አይቀርም ፈገግታው እንደ ፀሐይ የሚያበራ ሊብራ ማግኘት ይከብዳል ታዲያ ሊብራ ፈገግ ባለ ጊዜ የማያቀልጠው ልብና የማያሰንፈው ጉልበት አይኖርም ሳቃቸው ዜማዊ ነው እየወደቀና እየተነሳ ተሰቅራቂ ሐሴትን በዙሪያው ይናኛል የብዙ የሊብራዎች የሰውነት ቅርጽ ከማዕዘናዊነት ይልቅ ወደ ክባዊ ቁርጥነት ያደላል የሊብራ ወፍራም ብዙም የለው ነገር ግን የቶረስ አሴንዳንት ያለው ሊብራ የተድበለበለ ወፍራም ሊሆን ይችላል ታዲያ ብዙዎቹ ወፍራም አይባሉ እንጂ ጥንቅሽ የመሳሰሉ ቀጭኖችም አይደሉም እንዲያው ልከኛ ቢጤ ናቸው ወንዶቹ ሊብራዎች በመጠኑም ቢሆን ሞንሞን ያሉ ሲሆን ሴቶቹ ደግሞ ሰተር ሰተር ያለ የወንዳ ወንድነት ቁመናን አልፎ አልፎ ያሳያሉ ሊብራዎች ማራኪ ናቸው ተፈጥሯቸው አመዛዛኝና ፍታዊ ነው የሰው መውደድ አለባቸው ጨዋ አስተዋይና ሞገሳም ናቸው ይህን ሁሉ ጸጋ ይዘውም ግን እንከናታቸውም ባህሪያቸው ወጥ አይደለም ወደ ሚዛኑ ዘይቤ እንመለስ ሊብራ ሰላም የሚያገኘው ሚዛኑ ላይ ላይናታች ማለቱን ትቶ ተመጣጥሞ ስትር ሲል ብቻ ነው ከዚህ ውጪ ባለ ጊዜ እንደ አጅቀ ይኖራል ይህ ዘይቤ ሊብራዎች ደካማ ጎንን ይገልጥልናል ሊብራዎች መጀመሪያ ላይ ማቆሚያ በሌለው ንግግራቸው በዙሪያቸው ያለውን ጨዋታ ሁሉ ሞኖፖላይዝ ያደርጉታል ይቀጥሉና ደግሞ በጸጥታ ተሞልተው ወደር የለሽ አዳማጭ ይሆናሉ ሌሎች ሲጣሉ አስተራቂና ሰላም አስፋኝ ሆነው ይገኛሉ ጥሉና መጋጨቱ እንደቆመ ደግሞ ከአንድ ወገን ሆነው የተለመደ ክርክራቸውን ይጀምራሉ ክርክር ይሁን እንጂ ከየቱም ወገን ሆነው ይከራከራሉ በየሄዱበት ማብቃ በማይኖረው ክርክር ውስጥ የመግባት አባዜ አለባቸው ጽኑ የሆነ ተጣጥሞሽና የምጣኔ መሻትና ጥማት አላቸው እንዲያም ሆኖ ግን ወደ ጽንፈኛ አኗኗርም ይዘፈቃሉ ከመጠን በላይ በመመገብና ከመጠን በላይ በመጠጣት ሰላምና ጤናቸውን ያውቁታል ለጣፋጭ ነገሮች ያላቸው ፍቅር ለየት ይላል እርግጥ ነው አመላቸውም ከምንም በላይ አመልጠው እንደሚወዱት ኬክና ቸኮሌት የጣፈጠ ነው የሊብራ ሌላም ባህሪው ወጥ አለመሆን መገለጫ አለ ይህም የሥራ ባህሉን ይመለከታል የሊብራን ስንፍና አገር ያውቀዋል የመጠሪያ ቅጽሉም ሊብራ ሰነፉ ይሰኛል ይህን እስኪ አብራርተን እንየው ሊብራ ለቀናት ለሳምንታት ለወራት ያለማቋረጥና ያለመታከት በስራ ላይ ይጠመዳል በዚህ ጊዜ ረፍትም ሆነ ጨዋታ አይታሰብም በዚህ ጊዜ ቀኑን ሙሉ ሲሰራ ይውልና ሌሊቱንም ያጋምሰዋል ቢተኛም በዶሮ ጩኸት ነው ለረዥም ጊዜ ሳይታክት ይሰራና ወዲያው ግን ቀጥ ይላል አበቃ ሊብራ ደክሞታል በደንብ ደክሞታል ያኔ ከመኝታውም አይወጣ ማንኪያ አንስቶ ለመመገብ እንኳን ዳገት ይሆንበታል
أهون سنفنا بليبرا أنات لاي بيتو أنت سرالتش ليبرا بزيكي زي بماورات بمانبب بمازاقات نا تليفزيون بمايت بيتشاي وسنال دكا موسكي الفلد درس بومبن بفندا كمان يتو عيوطا كاكاناتنا كسامنتات عندان ديم كورات بوالا دمو سنفنا بيتو أنت فرسالتش تل تغات بيتوان بليبرا تكشالي تسرالتش ليبرا محايلون مولو بمولو مالسنا ودك أنموت أنكار سراتان ينطوي غابان ليبرا من تاكو كبارل نديا مونوغن يه ليبرا غواد دنيا خولت يتلا يوسو وچ نمياو كونو سلات جوال يه ليبرا انتاتاري نت بچا يوسو وچ ياسا نفسو سيبال كسمو يدن اگرات جوال بسن فنناو سيزل فلف بچا يوت دقمو اغالي برتو بلو بي نگروات جو فغق مالتات جو ايكر ليبرا وچ ياكالات جو ميزان ميتبقوت بدم نفسات جوانو سيدك ما يرفعلو سيبارتو يسرالو يا أكالاتشون مستويك نبر بما دامت ورقاد يتاكانوناتشو إيه أكالاتشون بتمالكتنو يا عمرونا يسميتاتشون ميزان بما تبك رقادقن ليبراوش داك ميلالو هازاني سابراتشوال تيناتشو سكينا قادرس بنبايت تاتبالو يا ليبراوشو شملس عدونيا نايت لهم قساسان باقن يتلايي منشو سانو رواي كارم باتنش باتلكو يانجك الجكو تال يا تكروتش مبتتاغاي يهونو جيسي جاكسنم ليبرانو جيسي جاكسن بو بابا مرچا غزي يازنبهونم بادوف بتليفزيون مسكوت بزوچاچن يايناو نو بامررو غزي دمو فيزناش موطاچو غدب يلقق يونال ودياو دگمو فولفوالانا تچواچو نو قوچيلالو بتام چلمو بتام يبرالو يهي منتا باهريوچ اند جيمينايوچو عينت ادلم ليبرا زارين بتلق يازن بحر وسط يگبانا ناگه ده مو بطل که دستاباروست يوان نال يه هزمام نيا جيمي ناي كميا درگو مولو بمولو باري لوتگار عنده دلم جيمي ناي باريون که الات الاتي كيا يرال ليبراغن كتل قازن و دتل قدستا كتل قدستا دك مو دتل قازن نو ميزوازوارو ليامونو گن ليبرا عمرون ناكالون تينا يمي تبك بيت برتو دمنفسني تاد دلنو بزي مكنيات ليبرا امرون كمك اوز اكالو نم كهما ميتبقا يه ليبرا وچه تيناتن كمي متاوكت بماتات سابيانو يه تافاج بزاة يوفرات جوال لچه قواره ممنا لكو دام قطاتي درغات جوال يه الكول مدتن يه لكت موسد لكولالي تننا لشنت فينيا هما ما سالفو يسات جوال يه كولالي تننا يفينيا هما مدقمو يه راس متاتن ناكرسا يتقلبات جوال ጥንቀትን አብስጨትን ሲያበዙ ቆዳቸው ይቆጣል ደረትና የጡት ስፍራዎቻቸውንም ጣጣ ያጣው አልፎ አልፎም ያንጀት መታወክ ችግር ጎበኛቸዋል ቅጥ ካጣ አመጋገብና ቅጥ ካጣ አልኮል ተጭነት ከታቀበ የሊብራዎች አስተማማኝ የጤና መድህን ያላቸው ሰዎች ናቸው ረፍት ማድረግንም ሊዘነጉ አይገባም ሰላምና መረጋጋትም ለሊብራዎች ትንግርታዊ ሊባል የሚችል ጤናን ያላብሳቸዋል ሊብራዎች ሲታመሙ ረጅም የረፍት ጊዜ ያስፈልጋቸዋል ታመው በተኙ ጊዜ በአስደሳች መጽሐፍትና በለስላሳ ሙዚቃዎች በብዙ ይጽናናሉ ሙሉ ሰላም አስደሳች መጽሐፍትና ለስላሳ ሙዚቃዎች አን በፍጥነት ወደ ሙሉ ጤናው ይመለሱታል እንግዲህ ውድ ቻናላችን ቤተሰቦች ለዛሬ በሊብራ ላይ ያዝነው ክፍል 1 ፕሮግራማችን ይሄን ይመስላል በከታይ ሊብራ ክፍል 2 ይዘን የምንዘልቅ ይሆናል እናመሰግናለን ሼር ላይክ ሰብስክራይብ ማድረግ ሆነ አይርሱ ዘውድ ቲዩብ ዎች ነው